በግጦሽ መሬት መስፋፋት በህዝብ ቁጥር መጨመር በከተሞች መስፋፋትና በህገወጥ የደን ምንጣሮ ምክንያት የኢትዮጵያ የደን ሽፋን ወደ 3% ወርዶ እንደነበር መረጃዎች ያሳያሉ። ከቅርብ ዓመታት ወዲህ ግን ለአረንጓዴ ልማት ትኩረት በመስጠት የደን ሽፋኑን ለማሳደግ እየተሰራ ይገኛል። ባለፉት ዓመታት በተከናወኑ የአረንጓዴ ልማት ስራዎች የደን ሽፋኑን ከነበረበት ደረጃ ወደ 20% ማሳደግ እንደተቻለ መረጃዎች ይጠቁማሉ። ታዲያ ይህንን ውጤት ማስመዝገብ የተቻለው እንዲሁ በአንድ አጋጣሚ በተሰራ የችግኝ ተከላ ሳይሆን በተከታታይ በተደረገ የችግኝ ተከላ ዘመቻ እንደሆነ አሁን እየታዩ ያሉ ውጤቶች ምስክር ናቸው። የተያዘው የአረንጓዴ ልማት ስራ የአካባቢ ምህዳርን ከማስተካከል ባለፈ ሰፊ ውጤት እያስገኘ ስለመሆኑ እየተስተዋለም ነው። ሀገሪቱ በዘርፉ ይበልጥ ተጠቃሚ ለመሆንም ኢትዮጵያ አሁን እየተከተለች ያለውን የጥምር ግብርና ማሳደግ እንደሚገባ የዘርፉ ባለሙያዎች ምክር ነው። የዚህ አረንጓዴ አሻራን የደኑ ብቻ አይደለም የፍራፍሬውም ነው ጭምር ነውና በስፋት እየተሰራ ያለበት እና አንዳንዶቹ ለጥቅም ደርሰው በተለይ ፍራፍሬ የለሙ ፍራፍሬዎች ወደ ጥቅም የደረሱበት ሁኔታ ነው ያለው። እሱ ብቻም አይደለም፣ መሬቱ በጣም ከተመለሰ በኋላ ያ መሬት ለአካባቢው ህብረተሰብ በጣም ከፍተኛ የሆነ ጠቀሜታ እየሰጠ ያለበት ነው ያለው። በተለይ የላይኛው መሬት በጣም ዲግሬድድ የነበረ ሲሆን ለታችኛው መሬት ደግሞ ለታችኛው ተፋሰስ በጣም ከፍተኛ የሆነ ጠቀሜታ ያለው ነው። በተለይ ከላይ የሚነሳውን ጎርፍ ከመከላከል አኳያ በተለይ ግድቦቻችንም እየተጠበቁ ያለበት ሁኔታ ነው ያለው። የኢትዮጵያ ደን ወደፊት በዛፍ ስርጭት ወይም በዛፍ ሽፋን የበለጠ እያደገ የሚሄደው በእኔ እይታ በጥምር ደን ግብርና ላይ አርሶ አደሩ የሚሰራው የጥምር ደን ግብርና አያያዝ ነው። ኢትዮጵያ በደን ልማት ላይ እየሰራች ያለው እንቅስቃሴ የአየር ንብረት ለውጡን በመቋቋምና ብዝሃ ህይወትን በመጠበቅ የምግብ ዋስትናን ከማረጋገጥ ባለፈ የስራ እድል ፈጠራን በማጎልበት የዜጎችን ተጠቃሚነት በዘላቂነት ለማረጋገጥ እንደሚያግዝ ተጠቁሟል። ይሄ ደን ከዘር መሰብሰብ ጀምሮ እስከ ምርት እስከሚደርስበት ጊዜ ድረስ ባለው በጣም ከፍተኛ የሆነ የገቢ ምንጭ እየሆነ ያለበት ነው። ራሱ የስራው ባህሪ ብዙ የህብረተሰብ ክፍሎችን የሚያሳትፍና ብዙ ወጣቶችና የህብረተሰብ ክፍሎች እንዲሳተፉ የሚያደርግ የስራ ዘርፍ ነው። 70-80% የሚሆነው ማሳቸው በዚህ ዛፍ የተሸፈነ ነው። ያ የህብረተሰቡን የምግብ ፍላጎት ከማርካት ለመንግስትም ትልቅ ሪያልቲ ገቢ ከማስገባት አንጻር ከፍተኛ ጠቀሜታ አለው። በተለያዩ አካባቢዎች እየተተከሉ የሚገኙ ችግኞች በአግባቡ አድገው የሚፈለገውን ኢኮኖሚያዊና ሌሎች ጥቅሞች እንዲሰጡ መልካም አጋጣሚዎች የመኖራቸውን ያህል ተግዳሮቶችም አልጠፉም። ታዲያ እነዚህን ችግሮች ለመቅረፍ በተለይም በአረንጓዴ አሻራ የሚተከሉ ችግኞች ለጥቅም ሲደርሱ የሀገር ውስጥ የጥሬ ዕቃ አቅርቦት ችግርን ከመቅረፍ ባለፈ የገቢ ምርቶችን ማስቀረት የሚችሉ መሆን እንዳለባቸው ተገልጿል። መኖ ዛፎች አያያዝ ወደኋላ የቀረንበት ከዚህ የሀገራችን የኢንዱስትሪ ፍላጎት ከፍተኛ የሆነ የፍጆታ ጥያቄ አለ። በኢንዱስትሪ ውስጥ በዚህ በጣውላ አቅርቦት ማለት ነው። እና ሀገራችን በጣም ጥሩ መልክዓ ምድር፣ ተስማሚ አየር፣ አፈር ምን እያላት ጣውላ በብዛት ከውጭ እናስገባል። ይሄ አሁን ግሪን ሌጋሲ ኢኒሽቲቭ ትኩረት ሊሰጠው የሚገባው ዛሬ የተካልናቸው ዛፎች ዛሬ 20 ዓመት ወይም 25 ዓመት በጣም የተመረጠ ጣውላ ሊሰጡ የሚችሉ እንዲሆኑ ተደርጎ እና ከውጭ የሚገባውን ኢምፖርት ሰብስቲዩት ማድረግ የሚያስችል አቅጣጫ መያዝ አለበት። ጥረቶች አሉ፣ ግን ውስን ነው ለማለት ነው። ዓለማችን በየጊዜው እየተፈተነችበት ያለውን የአየር ንብረት ለውጥ ጉዳት ለመቀነስ ኢትዮጵያ አማቂ የጋዝ ልቀትን መቀነስ፣ ደንን ማልማትና መጠበቅ፣ የኃይል አቅርቦት ከታዳሽ ኃይል እንዲሆኑ ማድረግና ቴክኖሎጂዎች ማስፋፋት ላይ ትኩረት ሰጥታ እየሰራች መሆኑን ባለሙያዎቹ አንስተዋል።